ንጹህ ሴት ነሽ። የተሻለ ነገር ሁሉ ላንቺ ይገባሻል። ስላፈቀርኩሽ እድለኛ ነኝ። እንኳንም አፈቀርኩሽ። አትርፌብሻለሁ። ከሚገባኝ በላይ አግኝቼብሻለሁ። የማረሳሽ ባለውለታዬ ነሽ። ሕይወቴን ሙሉ ሳመሰግንሽ እኖራለሁ። ያኔ ገና እንዳየሁሽ ወደ አባቴ አንኳኳው፣ ጠየቅኩ፣ ፈለግኩ፣ ጸለይኩ። ኦ አምላኬ የመጨረሻ ሔዋን ያድርጋት፣ እርሷን ስጠኝ። የኔ ከሆነችም የፈቀድከው እስኪሆን ትዕግስት ስጠኝ አልኩት። ትዕግስት ግን ሰጠኝ። ሁሉን ቻልኩ፣ በረታው፣ ተስፋ አደረግኩኝ። የኔ ካልሆነችም ከውስጥ ያውጣት ብዬ ለፍቅር አምላክ ጸለይኩ፣ ጥላቻ እንዲሰጠኝ። እርሱ ፍቅር ነበርና አልሰማኝም። ጠፋ ሳሚ ታቦት ወዶ ለሚጠላ እንዳለችው በኖርካቸው ዓመታት ውስጥ እድሜ ልክ የኔ ማውቅሽ ያህል ነበር የተሰማኝ። በእነዚህ 5 ዓመታት ውስጥ ለስጋዬ የራቅሽኝ፣ ለመንፈሴ ቅርብ አብረሽኝ ኖረሻል። እናም እነዚህ 5 ዓመታት ለኔ ግን ጥቂት ጊዜያት ነበሩ። ያዕቆብም ስለ ራሔል 7 ዓመት ተገዛ። እርሱም ይወዳት ስለነበረ በእርሱ ዘንድ ጥቂት ቀን ሆነለት። ፍቅርሽ ከሁካታው ዓለም ነጥሎ በዝምታ ባህር ውስጥ አሰጠመኝ። ዝምታ ነገሰብኝ። የተራቡ አይኖቼ ገና ሲያዩሽ በእንባ ይሞላሉ። እነዚያም በዎቼ በአንቺ ዘንድ እንደ ውሃ መስለው ቢታዩሽም አንደበቴ መናገር ያቃተው የፍቅር ቃላት ነበሩ። አንቺ ግን እንደ ጅል ቆጠርሽኝ። በብዙ ትግል ከአንደበቴ የሚወጡ ቃላቶች በአንቺ ዘንድ ተራ ጩኸት ቢሆኑ ዝምታዬን ጥሰው የወጡ የነፍሴ ስቃ ነበሩ።